የሐዋሳ ከተማ አስተዳደር ገቢዎች ባለስልጣን ዋና ቅርንጫፍ ጽህፈት ቤት በ2015 ዓ ም እቅድና በሐምሌ ወር 2014 አፈጻጸም ላይ ከባለድርሻ አካላት ጋር መክሯል። ከሐምሌ 1 እስከ ሐምሌ 30 ከደረጃ ሐመር ውሃ ግብር ከፋዮች ግብር የሚሰበሰብበት ወቅት በመሆኑ በዚህም ከ250 ሚሊዮን ብር በላይ ለመሰብሰብ ታቅዶ እንደነበር በጽህፈት ቤቱ የደንበኞች አገልግሎት ታክስ አወሳሰንና አሰባሰብ ዳይሬክቶሬት ዳይሬክተር አቶ አስናቀ ደሳለኝ ተናግረዋል። በተለየ ሁኔታ በአዋጁ ላይ ከሐምሌ 1 እስከ ጥቅምት 30 ደረጃ ሀሌታሀ እስከ ጳጉሜ 5 ደግሞ ደረጃ ለ ሐምሌ 1 እስከ 30 ደግሞ ሐመር ውሃ ግብር ከፋዮች ግብር የምንሰበስብበት ወቅት ነው። ነገር ግን በዋናነት የደረጃ ሐመር ውሃ ግብር ነው ሲሰበሰብ የቆየው። ወደ 250 ሚሊዮን የሚያህል በዚህ በሐምሌ ወር ውስጥ እንሰበስባለን ብለን ቀጥለን ወደ 260 ሚሊዮን ያህል ገቢ መሰብሰብ ችለናል። ከቅዱ 105% ያህል ማሳካት ተችሏል ማለት ነው። በ2015 በጀት ዓመት 3 ቢሊዮን ብር ለመሰብሰብ መነሻ ቅርጽ ስለመያዙ የገለጹት ዳይሬክተሩ ከንግዱ ማህበረሰብ ጋር ጥሩ ተግባቦትን ፈጥሮ እቅዱን በተገቢው ለማሳካት ጥረቶች እየተደረጉ ነው ብለዋል። ይህ በመሆኑም ከሐምሌ ወር ጀምሮ የነበረውን አፈጻጸም እየተሻለ እንዲሆን አድርጎታለን ብለዋል። አሁን ላይ ከባለድርሻ አካላት ጋር ያደረጉት ምክክርም ያሉ ውስን ተግዳሮቶችን ለመቅረፍ ያለመ እንደሆነም በመግለጽ ከመረጃ አያያዝ ጋር፣ አደረጃጀት ጋር፣ እንደዚሁም ደግሞ የማዘጋጃ ቤታዊ ገቢ ግብር ከፋዮች በተነሳሽነት ግብራቸውን ካለመክፈል ጋር ተያይዞ፣ ከግንዛቤ ጋር ተያይዞ፣ እንደዚሁም ደግሞ የማዘጋጃ ቤት ሕግና ደንብን የሊዝ አዋጅን በተከተለ መልኩ ሕግን የማስከበር ስራው ተጠናክሮ ባለመሄዱ ምክንያት በተወሰነ ደረጃ አፈጻጸሙ ላይ ክፍተት ይታያል። ነገር ግን ይህንንም ለማረም ለማስተካከል የሚረዳ መድረክ ነው። እንደ ባልደረባችን በረከት ክፍሉ ዘገባ ዘርፉ ለብልሹ አሰራር ተጋላጭ በመሆኑ ችግሩን ለመቅረፍ ግንዛቤ ከመፍጠር ጀምሮ ተገቢ የእርምት እርምጃዎችን የመውሰድ ስራ ትኩረት ተሰጥቶበት እየተሰራ ስለመሆኑ ጠቁመዋል። አንዳንድ የስነ ምግባር ጉድለት ያለባቸው ሰራተኞችን ለይቶ የማስተካከል፣ የማስጠንቀቅ፣ የማረም፣ ከቦታ የማንሳት ህጉ በሚፈቅደው መልኩ አስፈላጊውን የእርምት እርምጃዎች እየሄድን ያለ ነው። ከዛ ባለፈ ግን በአጠቃላይ የግብር ከፋዩን ግንዛቤ ከማሳደግ ጋር ተያይዞ ለሚሰጣቸው አገልግሎቶች፣ ለሚሸጣቸው እቃዎች በአግባቡ ደረሰኝ እንዲሰጥ ክትትል፣ ድጋፍ እየተደረገን ያለው አልፎ አልፎ እንደዚህ ደረሰኝ ሳይሰጥ የሚገኘውን ደግሞ ህጉ በሚፈቅደው መልኩ ከ50 ሺህ ብር ቅጣት ጀምሮ እስከ እስር ድረስ እየሄድን ያለ ነው። በተለይ ቀጥታ ያልሆኑ ታክሶች ቫትና ቲዮቲ የምንላቸው መሰረት የሚያደርጉት ደረሰኝን እንደመሆኑ መጠን ብዙ ገቢ እዛ ላይ ስለምናገኝ ገቢ ደግሞ በአግባቡ እንዲሰበሰብ እዚህ ላይ ያለን ቁጥጥርና ክትትል ጠንካራ አድርገን እየሄድን ያለ ነው።